በጦርነቱ ሞታል የሚባል የተሳሳተ መረጃ ደረሳቸው። አረዷቸው እንደዛ ብለው አረዷቸው። ከዛ በኋላ እኔ ከመከላከያ ስመጣ ሰው ጉዳለ። እንዴት የሞቱ ሰው እንዴት ይነሳል የሚባል ነገር ተፈጠረ። አረ አገር ያለ ያገር ያለ አለች። አረ በቃ የሆነ ድንጋጤም አለ ይመስለኛል። እናትየውም ከዛ የተነሳ ተስፋ ቆርጣ መሰለኝ ልጄን ለእናቴ ጥላ የደፋች። የሆነ ቦታ አገኘኋት የራሷን ላይፍ ጀምራለች። ህይወቷ ይበላሻል በቃ። አንዳንድ ጊዜ ወልዶ ማጣት አስቸጋሪ ወይ ያን ቀን መጥቼ ባላየዋት እንደዛ ስታለቅስ ደግሞ ስለተለየዋት ጫክና ይሁን እኔ እኮ የሷ ህይወት እንዳይበላሽ ብዬ ነው። እኔ ህይወት ጀማሪ ስለሆንኩ ነው። እንደ ክርስቶስ አብዛኛውን በጎች ጥሎ አንዱን ፍለጋ እንደሄደ እንደዛ በቃ የእግር እሳት ሆናብኛለች። አምሳ ለቃ ሰልፋቸው ዘካርያስ እባላለሁ። ከዚህ በፊት ያው ወደ ውትድርና ሄጃለሁ በኢትዮ ኤርትራ ጦርነት። በዛ ምክንያት እኔ ወደ ግንባር ስገባ ልጄ እናቴ ጋ ነበረች ደብረ ዘይት። እናቴ ጋ ደብረ ዘይት ነው ያደገችው ተወልዳ። እናትየዋ በወቅቱ ጥላት ነው ሄደችው። እኔ መከላከያ ሲሄድ ጥላት ሄደች። ምንድነው ኑሮ ከበደ? ምን ሆነ ልጅን የሚያስጠለ? እኔ ልጄን አልጠላሁም። እናትየዋ ለምን እንዳደረገች ግራ ገብቶኛል። በኋላ ኢትዮ ጦርነት በጣም በተፋፋመ ጊዜ ሞቷል የሚባል ነገር ሰሙ ቤተሰብ። በጦርነቱ ሞቷል የሚባል የተሳሳተ መረጃ ደረሳቸው። አረዷቸው እንደዛ ብለው አረዷቸው። ከዛ በኋላ በጣም አስቀያሚ ነገር ነበር። ብቻ እግዚአብሔር ይመስገን እኔ ተመትቼ ነበር በወቅቱ። ተመትቼ በእርግጥ አድራሻ ጠፍቶ ነበረ። እኔ ሰሜን ተመትቼ ተኝቻለሁ። ወደ 6 ወር አካባቢ ቆስዬ ተኝቼ ነበረ፣ በጥይት ተመትቼ ማለት ነው። ከዛ ነው ሞቷል ተብሎ መረጃ ሲደርሳቸው በቃ ማዘር ዘመዶቿ ወደ ኬንያ አካባቢ ናቸው ያሉት። ከዛ ወደ ኬንያ ይዛት ሄደች። ኬንያ የሄዱበትን ፓስፖርት እዚህ ያለ የማዘርም አለ። እስቲ እንደው እንመለስበታለን እሱ ጋር በደንብ ስላንተም ማወቅ እንድንችል። አሁን እንደምትነግረን በኢትዮ ኤርትራ ጦርነት መከላከያ ውስጥ ገብተ አገልግለሃል። በዛን ጊዜ በጥይት ተመተ ለስድስት ወር ሆስፒታል ነበርክ። በዚህ ወቅት ነው ቤተሰብ ልጃችሁ አርፏል ተብሎ የተረዱት? አዎ። ከባድ ጊዜ እንዳሳለፉ አስባለሁ። ከኔ ባይብስም አዎ ከባድ ጊዜ አሳልፈዋል። ያንተ የባሰው ምንድን ነው? የኔ ያው እዛ የነበረው ፈተና ብዙ ፈተናዎች ነበሩ። ያው ውጣ ውረዶች አሉ። ወታደር ለብሶ ሲሄድ ያው ሰው ነው። ነገር ግን ግዳጅ ላይ ሲሆን ደግሞ ምን አይነት ህይወት እንደሆነ እኛ እናውቀዋለን። ሲቪሉ ማህበረሰብ አያውቀውም። እና እኔ መቀሌ አጉላ የምትባል ሆስፒታል አለች፣ እዛ ማገገሚያ እዛ ነው የቆየሁት። በዛ ሰዓት ነው በቃ ሞቷል ተብሎ ለማዘር የነገሯትና ያረዷት። እዚህ ብቻ ሳይሆን እዛ ሾኔም ጭምር ቤተሰብ ያለበት ጋር እዛም ተረድተው በቃ ተለቅሶ ምን ተብሎ ዳራጎት ሁሉ ከመንግስት ወስደዋል። በኋላ እኔ 95 ዓመተ ምህረት እግዚአብሔር ረድተኝ ከሆስፒታል ስወጣ በቃ ስንብት ጠየቅኩ። ስንብት ስጠይቅ ያው ፊኒሽንግ ሳያልቅ አትሄድም የሚል ነገር ነበረ። ግዳይ ሞቷል ከተባልክ ከስንት ጊዜ በኋላ ማለት ነው ወደዚህ የመጣሁት? ስንብት የጠየቅከው? ስንብት የጠየቅኩት እኔ ከሆስፒታል ወጥቼ በቃ አሁን እግሬ አያንቀሳቅሰኝም። በጣም በክራንች ነበር ሜዳው። እግሬ አያንቀሳቅሰኝም ና እኔ መዋጋት አልችልም፣ ስንብት ስጡኝ አልኩ። ማገገሚያ ገብተህ ጠንክረህ ነው የምትወጣ የሚል ነገር ግዳጅም አለ የሚባል ነገር ነበር። ከዛ እንደገና ተመልሼ ወደ ግዳጅ ገባሁ። ወደ ግዳጅ ገብቼ እዛ ኋላ ደጀ ላይ ሆኜ ነበረ። በኋላ ሰኞ ባደም የውጊያ የመጨረሻ ውጊያ ላይ ያው ውጊያው ከተጠናቀቀ በኋላ ጡረታ እንደወጣ መንግስት ፈቀደልኝ። ሲፈቅድልኝ ከዛ በኋላ 95 ዓመተ ምህረት ነው 95 ማለቂያ አካባቢ መጣሁ። ወደዚህ ወደ አገር ቤት መጣሁ። ተሰናብተ?
بسنبت بكبر سنبت اي انت كو موتوال ني تبالكو فايلح اندزا نو ميلو ميل نغير على نبره مزا اني علاوكم يعني تاريخ اني علاوكم اني قداج لاني ازي نو يا سرا يتسرى يترددتم ازي نو بمن اغباب اند تردو علاقم يمسلنيال الناتيوم كذا يتنسى تسفا قرطا مسلي لجل الناتي طلا يدفاچو موتوال لنستسما سيبال بقى انغدي من تسفا لين بلا يهونال اني بسام الفرد باتم نا ناتي غا طلا يدچ ناتيم دمو يتوسنا ي نورو چانا نبرابات كذا يتنسى ي لجين ي لدات كارد يمن يمن اوتتا قبلي منم اصفا ሁሉ ባንቺ ቃል ሲያልፋቸው ዘካርያስ ነው ተባለው እኔ ሰልፋቸው ዘካርያስ ነኝ ሁሉ ባንቺ ቃል ሁሉ ባንቺ ቃል ሲያልፋቸው ነው ተባለው ልጄ ማን ያውጣላት እናቴ ሁሉ ባንቺ ቃል አለቻት ሰልፋቸው ዘካርያስ ተባላለች ያው ቀበሌ ያስመስክራ ምናምን አሁን መረጃውን ዛን ያገኘውት ሰራተኛና ማህበራዊ ጉዳይ ሚኒስቴር ላይ አስመስክራ ያው ወላጅ አልባናት በሚል እኔ ሞቷል ተብያለሁ እናትየውም ጥላ ሄዳለች ወላጅ አልባናት በሚል ምደግፋት የሚል በሚል የለም በሚል ከቀበሌም ከወረዳም አውጥታ ይሄን የምስክር ወረቀት አውጥታ ከዛ በኋላ ደግሞ የልጅቷ ካርድ ተሰርቶ ምን ተብሎ ለዳት ካርድ ተሰርቶ በ1989 ነው የተወለደችው ለዳት ካርዷ ተሰርቶ ከዛ ቀጥታ ወደ ኬንያ ቤተሰቦቿ ጋር ይዛት ሄደች ማዘር ቤተሰቦች ኬንያ ናቸው ኬንያ ይዛት ሄዳ ቤተሰብ አስተዋውቃ ስንት አመቷ ነበር ያኔ ሁሉ ባንቺ ቃል ሁሉ ባንቺ ቃል እንግዲህ የተወለደችው 89 ነው ወደ ኬንያ የሄዱት እነሱ እዚህ መረጃ የሚለኝ 96 ላይ ነው የሰባት አመት ልጅ ነበርሽ ማለት አዎ ወደዛ ካይ ነው ሄዱት ከዛ በኋላ ዛው ኬንያ ያለች ሚሽነሪ ያገኘች ተባለ ያ ሚሽነሪ የሆነ ሂስትሪ ሰምቶ በማዘን ጆሴኮስካ ይባላል በማዘን ይሄንን ልጃቸው ሞቷል የሚለው አዎ ሂስትሪን ሰምቶ ከዛ በኋላ በቃ እኔ ያሳድጋታል የሚል ነገር እንትን ሲል ከዛ እንደገና ወደዚህ መጣው አራት ኪሎ አካባቢ ያሬድ የሚባል ልጅ ነበር ህፃናት እንደዚህ እሱ ጋር ነበር የሰበሰውት ነው ይባለው አራት ኪሎ ያሬድ የሚባል ከዛ በኋላ እኔ ከመከላከያ ስመጣ ሰው ጉዳለ እንዴት የሞተ ሰው እንዴት ይነሳል የሚባል ነገር ተፈጠረ ስትመጣ ቀጥታ የት ገባ ቀጥታ እኔ እናቴ ጋር ነው የመጣው ደብረ ዘይት ነበሩሳቸው ነበረቻው ልጅም ስላለች እዛ ባለቤቴም አለች የሚለም እናት ነኝ ያለኝ እግዚአብሔር እንግዲህ ያው ለው እንዳደረገ ባላቅም ያለቤት የለችም ከዛ ስደርስ ልጄንም አጣዋትና ኦ በዛ ሰዓት ልጅ ተሰጣለች አህ አንተ ስትመጣ አህ እና ልጄን በቃ ዝም ብዬ አልተናገርኩም አንድ ሁለት ቀን አየሁ እናት ግን ምን አሉ ምንም ማለት ሲያዩ አንተ ሞቷል ተብሎ መቼም ልጄ ሞቷል ብሎ የእናት አዘን ከባድ ነው ከዛ ደግሞ ድንገት ሲያዩት በህልሜ ነው በእኔ አይነት ስሜት ተደምላለች ይገርምሻል እህቴ ወለጋ ነበረች ሞታለች ተብሎ አሁን የወጣው የእህቴ ባል ነው ሞቷል ተብሎ መጣ አልቅሳ መርዶ ቁጭ ብላ ነው እሷም ጭምር ሄደችው እህቴ ጭምር ከወለጋ መጣ ሞቷል ተብሎ ተረታ ቁጭ ብላ አልቅሳስ በሰለስቱ ነው ሄደችው አሉ ጥቁር ለብሳ አለማመን እኮ አይቻለም በኢትዮ ኤርትራ ጦርነት ጦርነቱ ላይ ተሳተፉ ወታደሮች ሰዎች ህይወታቸው አልፏል ተብሎ መረጃ ከመጣ ማለት አይ ላይሞት አይችልም አይባልም ጦርነት ሰዓት ነው አይደለ ሀገርን ለማስጠበቅ ህይወት የሚሰዋበት ነው በዛ ሁኔታ ውስጥ መጠራጠር አይችሉም ስትመጣ ነው ድንጋጤውም የሚፈጠረው በያስባለሁ ልክ ነው በጣም ደንግጣለች ጮኸች አረ አገር ያለ ያገር ያለ አለች አረ በቃ የሆነ ድንጋጤም አለ ደስታም አለ የተቀላቀለ ነገር ነው እኔ ራሴ ግራ ገባኝ አልሰማሁም ሚስትሩን ሞቷል ምንድነው የተፈጠረው ምን ሆናለች አልኩ አረ ያዟት ላለው ያዟት ጮኸለች ታለቅሳለች እንደገና ደግሞ
أرى يا سوي الله تلالج تروت ألج آه غراغا باي لراسهم غراغا باي إننا من هنا ألج من دونه بيه عندما نمياو يا سفر سوهم دس تاون قلزة إلل لالة إلل تام لقصوم يتقلق قلنو بوهالا ترغا قلنا هستروم بوهالا نسم موت موت والتولة اندازي ترتن من تولو من تولو ايتم كا ولقامة تا حزن كوش بلا سالستو لايني دجو يكاب دهل بچه እንደዛ ሆነ ከዛ ኋላ ያው እኔም ተሰማኝ ገርግጥ ያው ወቅቱ መቅጥፎ ወቅት ስለነበረ በነሱም አልፈረድኩም በኋላ ከተረጋጋም በኋላ ካን ከሁለት ቀን በኋላ ሁለቱንም አጣዋቸውና ባለቤትህም ልጅ ሳሜለችም ልጅም የለችም ምንድነው እሱ የሚል ነገር ጥያቄ ለማዘር ሳቀርብላት ያው ነገረችኝ ስትነግረኝ ለምን አልኳት ታዲያ አንተ ከሌለ እናትየውም ጥላስቴት ነው የምላርክ በዚህ በህይወት ላይ በዚህ በደካማ ህይወት ላይ እንዴት አርጌ ልጅቷን አንድ ነገር ብትሆንብኝ ስኖራ ማስተዋሻ ተሆናለች ብዬ ነው የሚል ነገር ተናገረች ያው በርግጥ የኢትዮጵያን ያው እንደ ኢትዮጵያን ልጆች እንወጣለን ነም ልጅ ምን አፍቃይ ነበር ግን ያው ላገኛት አልቻልኩም በወቅቱ ምንም አላልኩም ያው ታገስኩኝ በኋላ ከኬንያ ወደ ኢትዮጵያ አዲስ አበባ መጣለች ላንጉች ተምራይ የሚባል ነገር ሰማው ነው እሺ ይሄ ማዘርጋ እንደገና መጣው አገር ቤት እጂ ነበር ሾኔ ከዛው ለማጥቼ ማዘር እንደዚህ አይነት ነገር ሰማው ስላት አዎ እንዳለም ብላ 4 ኪሎ ወሰደች ከማን 6 ኪሎ ዩኒቨርሲቲ በታች በኩል እዛ ልጆች ነበሩ የተወሰኑ ልጆች ነበሩ እዛ ሄደንና ይሄ ፎቶ ከሷ ጋር የተነሳው ፎቶ ነው ያኔ ማለት ነው አገኘሃት ነው ልጅን አገኘዋት ከዛ እሷ አስተገኘም በጣም አለቀሰች ከዛ ከሱ ጋር ሄዳሉ የሚል ነገር ነው አመጣች ናፍቆት እኔም ተላቀስን አንድ ሁለት ቀን እዛ አዲስ አበባ ቆየሁኝና ያው እንግዲህ በግድ በወቅቱ ለኔ አልተመቸኝም ምንም ነገር ያው አዲስ ነኝ ያው ከመንከላከያ ነው የመጣሁት ያው ተፈናቃይ ነው አይደል የሚባለው አድራሻም የለኝም መኖሪያ የለኝም ስራ የለኝም ያው ትምርቴንም የተወሰነ መሄድ ያለብኝን አልሄድኩም ከዛ የተነሳ ያው ልጄ በቃ ይሄ ቻንስ እንዳያመልጥሽ ተማሪ ተምረሽ ነገ እግዚአብሔር ካለ እንገናኛለን ጤንነት ካለ ሰላም ካለ እንገናኛለን የሚል አሳመንኳት አልቻለችም አለቀሰች ኡ አለች ሄዳለሁ ካንተ ጋር ሄዳለሁ አንተ ካለ በቃ እኔ አልፈልግም ምንም ነገር የሚል ነገር አቀረበችልኝ ያው እንዴ ያው ቻንስ ሽበላሻል እኔ በዚህ ሰዓት ምንም ነገር የለኝም እናትሽም አው ጥላ ሄዳለች ሞቷል ሲባል አንቺን አሳልፋ እናቴ እንደሰጠችም እናትሽም ያው ሞቷል ሲባል እኔን ጥላ ሄዳለች እና እቺ ቻንስ ታመልጥሽ ጌታ እግዚአብሔር ካለ ጤንነት ካለ እንገናኛለን በየ በግድ ንሳንሳን ያየው ፎቶ ያው ኤም ፎቶ ተነሳ ከዛ በኋላ ያው እኔም አዲስ ስራ ፈላጊ ጎጆ ወጪ አዲስ ተማሪ ሆኜ ህይወት እንግዲህ ያው ለማሸነፍ ደባቅና ማለት ጀመር በርግጥ እግዚአብሔር ይመስገን ያው ልጅን ያን ቀን ከተሰናበትኳት በኋላ 96 ላይ ፎቶ ተነስተን ከተለያየን በኋላ አላገኘኋትም እኔም ያው ህይወት ላይ ኑሮ ለማሸነፍ እንግዲህ ተፍተፍ አልኩ ገና አስሮት ያክፍል ትምርት ጀመርኩ
ከዛ በኋላ የትምርቴን አፕግሬድ ማድረግ ስላለብኝ ትምርቴን ቀጠልኩ። ምንም ምንም ይያልኩ ትምርት ቀጠልኩ። ከዛ የተማርኩ ያው ትምርቴን እስከመጨረስ ድረስ ወደ 6 አመት ቆየው። ያው በዛ ማከል ማዘርን ጠይቃታለሁ፣ ችግር የለም ሰላምና ትለኛለች። በኋላ ፎቶ ምናምን ተልኳል የሚባል ነገር ሰማው። ስሰማ መጣው እንግዲህ ያው ይቺ ልጅ እና ይቺ ልጅ አንድ ናቸው። ይሄ ሚሽነሪው ጆሴስኮ ካ ይባላል። ያው ሁሉ ባንቺ ቃል ኦር ድምቢጥ ጆሴ ብሎ ነው ያው ስማ ነው ድምቢጥ። ሁሉ ባንቺ ቃል ኦር ድምቢጥ የሆነች ትንሽዬ ነገር ነበረች፣ ለዛ ድምቢጥ ብሏታል። ጆሴስ ኮስካ የዩዝ ዊዝ ሚሽን አዲስ ነገር ለወጣቶች የሚል ነው። ዩዝ ዊዝ ሚሽን ናሽቪል ቴነሲ ላይ ነው። ሮድ ነምበር ሁሉ አለው። ይኸው አድራሻው አሜሪካን ነው። ምን ስቴት ነው? ናሽቪል ቴነሲ ነው። ኦኬ። ሮድ ነምበር አለው ዩኤስኤንኤል። ዩዝ ዊዝ ሚሽን ዩዝ ዊዝ ሚሽን ውስጥ ነው ያለችው ማለት ነው። አዲስ ነገር ለወጣቶች የሚለው ሚሽን ውስጥ ነው ያለችው። እና ይሄን አድራሽ አገኘው። እግዚአብሔርን አመሰገንኩ። በቃ ልጄ በህይወት አለች። ከስንት አመት በኋላ ማለት ነው? አሁን ፎቶውን ስናይ በእድሜ ብዙም ልዩነት ያላት አትመስልም ካንተ ጋር ከተነሳችው። አይደለ? ከዛ በኋላ ከአምስት አመት በኋላ ፎቶ ያው እዛ ሆና ፎቶ ተነስታ ልካ ነበር ለማዘር። እንደሳ ተመሳሳይ ከሆኑት ልጆች ጋር ምግብ ስትበላ የተነሳችው ፎቶ ነው። ሌላ እዛ ሆና የላከችው ፎቶ ይሄ አለ ለማዘር። ያው ተልቃለች እዚህ ላይ እግዚአብሔር ይመስገን። እንግዲህ እነኚህም ፎቶዎች አሉ፣ ይሄም ፎቶ አለ። እነኚህ አሉ። ሌላ እንኳን ይሄ ምናልባት ሰራዊት ነው ወይ ለሚለው ያው እዚህ ጋር እኔ ፓራኮማንዶ ሰልጥኜ ወደ ግቢ ስወጣ ነው ይሄ። ሌላው እሷ ጋር አለ ብላማ እናቴ የሰጠችኝ ፎቶ አለ። ይሄን ፎቶ እሷ ታውቋለች የሚል ነገር ነው። ይሄን ፎቶ እሷ ታውቋለች። አሁን ይሄ ፎቶም እሷ ጋር አለ የራሷ። እና ይሄን ፎቶ ታውቋለች። ያው አብራችሁ ከተነሳችሁ ልትሄድ አካባቢ ካገኘሃት ትዘነጋለች ብዬ አላስብም። እንግዲህ የሰባት አመት ልጅ ሆና ትዘነጋለች ብዬ አላስብም። አሁን ትልቁ ጋፕ የፈጠረው ቅድም እንዳልኩሽ ያው ኑሮን ለማሸነፍ ተፍ ተፍ እያልኩ በቃ ፎቶ ከተነሳን ያው የኔም እምነት ፎቶ ከተነሳን ምናልባት ያው ያን ጊዜ ታውቃለች ወደ 7-8 አመት አካባቢ ስለሆነች ፎቶ እስከተነሳን ድረስ በእርግጥ አትረሳኝም የሚል እምነት አለኝ። ያው ግን እኔ በወቅቱ ቅድም እንደነገርኩሽ ያው የሁኔታዎች ጫና ስለነበሩ አዲስ ጎጆ ገና ቀላሽ ተማሪ ስለሆንኩኝ እናትየውም ጥላ ስትሄድ ያው ብቻዬን ነገሮችን ገና እንደ አዲስ ህይወትም እንደ አዲስ ስለጀመርኩ በቃ አገኛታለሁ። እዚህ እንደማትቆይ አውቅ ያለው ያን ጊዜም ብዙ ፈረንጆች ነበሩ እዛ ግቢ ውስጥ። እኔ ሳናግራትም ያው እነሱ እኔን እየተከታተሉ ነበረ። ስታለቅስ ሄዳለሁ ብላ ልብሴን ስትይዝ ምን ስትል በቃ እሪ ስትል እኔ የግድ አባብዬ ነው የመለስኳት። በእርግጥ የአባትነት ፍቅሩ አልሰጧትም፣ አልነበርኩም እኔ ራሴ። ያገኘኋት ጊዜ ራሱ 2 ቀን ብቻ ነው ከእሷ ቆየሁት። እያለቀሰችም ያው ቻንሷ እንዳይበላሽ ከኔ ጋር ከወጣች እናት የለችም። እኔ ደግሞ ሀሁ ብዬ ገና ህይወት ጀማሪ ስለሆንኩኝ ከመከላከያ ወጥቼ ህይወቷ ይበላሻል፣ በቃ ቢያንስ ይሄ ያገኘችው ቻንስ ይበላሽባታል፣ ነገ ተምራ ሰው ከሆነች በኋላ መገናኘታችን አይቀርም። ምናልባት ያን ጊዜ የአባትነት
درشه لوقت آشلالو بوق مارک بالیلا بالیلا میلی راسیونه سوالی نه ادلان دای بلاش بیه نو انجیل جن دل چه دلم بوق تو سطالک سمتیات فوتو تناستن اتریایی نو لجن دل چه سهون چانسون دامل داد تمرانه گساوند تون سلفرلاکو تلگساوند تون سلفرلاکو نو نه اندولت کیزی موبایل تلگو موبایل نبری جوسی کوسکا بر راشگین چونه بر انتلاعی من در نوسم لایگا بچه اگین چو یا سویانگزه یا واتاتنو سانسیوس بالاگ میستاگو تو و دخولت لجوج چلو ولدال خولت لجوج چلدال ایا اگین چونه بر تیا کی تای کیونه بر ملشال سطحی سوم هنون برگ دنیا هنگ آه زهله چو اون کدومی از کشیان چنان درشی سطحی یا گوتهلیچ منی محمد تبالالیچ سام ناشفی نیلیچو سارا سارا بگه نگرایچی اگر امشال بزرگات آمی این سویه با مارینی بتهگات آمی یزاری سوست ما متاکای کورانه گپ بگذه دیوی راسو درسوی نبره لانه یا آمریکا دیوی آمد آه درسوی که تا هوی تماس کن بگه لیجی نگه اینجا هت هجیبیه یالو کورانا گپا کاتارو منامسی ساتو کورانا گپا مناله مناله بزای تنسا کوی نگه کوی زاره یالو یا اسکا زاره ملاشال ساتونم یا دکمینت راسو یجون من کساق کساو نگ زه امباسی علت ترهم امباسی کاتاروی زاولی نبر یه انتن وسطیه مجبات کاتارو بحالا نه انتنال کو یانگ زه بتام انتنش اندیا یه این کام شکر نبره بی ولی تیم آموزی نبره کاتارو سالا کوالف سالا کوالف کاتارو سالا کوالف که زهلا دواویه زا آمریکا امباسی شروع میده فیل فیتیالو تر نتیادی منامی بالو جو چالو نسوجه جندس بو کاتارو کوالف ما بتوان استقراری نوسکی نزاح بلو صفحه نبره بگه کاتارو نسات الله نه هم کرونا سلاله مسرات انجیلم بلو زگو بحالا یا الله فمسلی زم مالو کوی زاره کوی نگهیالو زم مسیلو اینگه یک زایر لانه یالاله هنال گم بیهون نرو ناشفین تنهسی زاهی جلی جی نگینیار نبری میل آونو گوگوت نبری کجی تا یک زایر رد دایم بیه نبر لمن دو اینگه دلی جین تولون دالاگه این فلگوی هنالاگم نگارو مسمارو تزگابین کزایت انساس کاون گلی جین یه نافکونه متاقو سعوش کلا چو اینگه یوزبیز میشین استنو یاله چو یوزوس میشین نویلو ادراشو ناشفین تنهسی نه متاقو کلا چو لیجی نگناهی لیجیم کسام ماچ بطلایو به فیس بوکم بالیلا هم میل کاکونا کاغینچ آلو آبادت ولی اینه گده خزایر لمن داغویان سکام بالاگم یا خزایر ملکام ولی ادرگیش لالی میل لیجی نگینیالی میل منس لالی ملو با کنفیدنس رو انجام مت دار لمن وقت اسواگا خیر کتاعینی آلی میل نگر نی نگر چینی غزامی ریفکت آمین نه اینو من یه منشلو نه اینن تمال کاشو چاچین گارنو من نادر سو اینن یه تمال کاتون آچوبه میچلو تاگ امن میگذون غزامی ریفکت ادل نوملو اونگری بعد امیگر مالی وقت موتهال تبلو سلانت بیت سوچ عزناو لجاتن نات آن بلو حزن تگمت او بالو به ساعت آگنانی ای بذم بزرگ زی مایگت امنتنه نگ زامیری مسکن لجهنم لکن دزاو تاگنی الله بیاس و الله هنی دیویدرسو کت ارومالفو یاسکوچال لمسا موم یاسکوچال گندگمو فداریس لالفکدانه نگ زامیر لالفکدم بیای نماسه و بنی با کل براسو منگد غذایی را گناه نشوال بیای سوال لهونا اندوگن یه لجین النات که زبوه لال فلک کاتم سلسومنم مر رجالیهم ولادنیم فلگه دالو فلگه یه نبوتا گنج ود یه راسال لایف جام رالج او افلال گاه گنج ود آه ما چیزی او تادر ایسالدیم یا او تادر سنونو ستایی کل دنگت اچی موتوال بلا نو؟ آه دنگت آلچ
ግን ያው ላይፍ ላይ ስለ የሰው ላይፍ ማበድ በጣም አልፈልግም። ያው ከሷ ጋር ያለ ሰው ደግሞ እንደኔው ሰው ነው እንግዲህ ማስቸገር አልፈልግም። በርግጥ የሷ ታላቅ አለ የሷ ታላቅ አሁን በአካውንቲንግ ተመርቆ እዚህ አዲስ አበባ ስራ ይዟል። ልጅ ማለት ነው እዚህ አጋጣሚ ያው ከሷ ነው የምትወልደው? አዎ የሷ ታላቅ አለ። እሱን ለማን ሰጣ ሄደች? ያ እሱ እዛ ዘመድ ጋር ነበር። ዘመድ ጋር እዛ ሾኔ ነበር እና ቤተሰብ ደግሞ ያው ሞተል ሲባል ያው የተለያዩ ብሔረሰቦች አሉ። እኛ ጋር ወንድ ልጅ ደግሞ አይሰጥም። ትንሿ እዚህ ማዘር ጋር ነበረች። እሱ ግን እዛ ወንድ ስለሆነ ቤተሰብ ይዞት ነበር እሱ እና ለዛ ይመስለኛል ተከፋፍሎ ስለያዙባትም ጨንቋቱን አላቀም። ብቻ እግዚአብሔር ያው ለምን እንዳደረገች ባላቀም ያው ጥላ ሄዳለች። እሷ ሞተ ሲባልም ደም እንግጣ ነው መሰለኝ እና የሷ ወንድም አሁን በአካውንቲንግ አፕግሬድ አድርጎ እዚህ አዲስ አበባ ተቀጥሮ ነው የሚገኘው። ጳውሎስ አልፋቸው ይባላል። እኔም የራሴ ላይፍ ጀምሬ ያው ወደ 5 ወንድሞች እና 4 እህቶች አሏት። ከዛ በኋላ ወደ 10 ከሷ ጋር 10 ልጆች አሉ። እንግዲህ ያው እህቱም አላች ወንድሞችም አሉሽ። ያው እንግዲህ ጌታ እግዚአብሔር ካለ ከተገናኘን ያው ቤተሰብ ብዙ ቤተሰብ አለሽ ብቻሽን አይደለሽም። እግዚአብሔር ቢፈቅድ ቢረዳን ያው እንገናኛለን። ምናልባት እንትኑም ማየት ከፈለገች አለ እዚህ የዲቪው ፕሮሰስ የቀጠሮ ጉዳይ ምናልባት እሱ በርግጥ ምንም ማለት አይደለም። እንዳልሽው እግዚአብሔር ለኔ ያላለው ይሆናል ወይ እዛ ሲሄድ መጠፋበት መንገድም ሊሆን ይችላል አላቅም። ከዛ ሰዓት ውስጥ አጥርፎ ቻንስ ሰጥቶኝ ቻንሱን ከከለከለ ደግሞ ሁሉን ሲያደርግ እግዚአብሔር ትክክል ስለሆነ አሁንም ጤና አለኝ ያጣሁት ነገር የለም። ከሞት በኋላ ህይወት እንደሚባለው ከሞት በኋላ ገና ተምሬ ዲግሪን ይዤ አሁን የአንድ ስራ ሂደት አስተባባሪ ሆኜ ስራ እየሰራ በጣም ጽኑ ብርቱ ነህ በእውነት። እግዚአብሔር ነው ከኔ ሳይሆን ከእግዚአብሔር ነው። ያው እና ይሄ ነው ልጄ ሁሉ ባንቺ ቃል ወድሻለሁ በጣም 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 ናፍቄሻለሁ። እግዚአብሔር አምላክ ጥልቼ ሳይሆን ወቅቱ ሁኔታዎች ያው ስላልተመቻቹልኝ ቻንስሽ እንዳይበላሽ ብዬ ነው። እና እኔ ብቻ ሳልሆን ያው እናትሽም እህት ወንድሞችሽም ናፍቀውሻል። ካለሽ እዚህ ያለው በይን፣ እንዳለሽ ደግሞ እርግጠኛ ነኝ። እናቷ ሌላ ወልዳለች። ስለዚህ በእናቷ በኩልም ሌሎች እህት ወንድሞች አሏት። ስለዚህ ሰፊ ቤተሰብ እጁን ዘርግቶ እየጠበቀሽ ነው ማለት እንችላለን። ያ እንችላለን። እንግዲህ እዚህ ባለው አድራሻ አሁን ትልቅ ሰው ሆናለች። የ26 ዓመት ሆነ። ያው ምናልባት ስትመጣ እንደምትመጣ እርግጠኛ ነኝ። ስትመጣ ተሰማለች። ግን ያው ግራውንድ ማዘሯ እንደሌለች ያሳደገቻት እናቴ ያው አርፋለች። እሷ ጋ ነው ይሄን ፎቶ የላከች ጊዜ በዛ ክፍተት ውስጥ አንድ ጊዜ መታለች የሚል ነገር ነበር። ደብረ ዘይት መታ። በቃ ማማ እርሶ ዝም በሉ ምንም እንዳይቸግሩት እኔ ተምሬ ማማ ሁሉን ነገር አደርጋለሁ ብላ ለአያቷ ቃል ገብታ ሄደችው። ምናልባት የእሳቸው ማረፍ እሳቸውን ማጣቷ ይሆን እንዳትገናኙ ይሆነ አይዶን ነው። ብቻ ሊሆንም ይችላል። ግን ያኔ እኔን ስላየችኝ አልቅሳ ሁሉ እሪ ብላ ይህን ቅድም ያሳዩሽን ይህን ፎቶ አብረን ስንነሳ በጣም ስሜታዊ ሆና ስታለቅስ ነበር። እኔ እንዳልኩሽ ያው የሁኔታዎች አለመመቻቸት ስላሉ ያው እኔም ገና ህይወት ጀማሪ ስለሆንኩ
ቻንሷ እንዳይበላሽ ያው ነገሷ ሰሆነች ማለት ያው ለራሷም ለሀገርም ተጠቅማለችና ቻንሷ እንዳይበላሽ ነበር እንት ነው ያልኩት። ከዛ የተነሳ ማዘርን አግኝታታለች። አንዴ እንደውም መጣ ነው የሄደችው የሚባል እንግዲህ ከአዲስ አበባ ለስንብት ሄዳ እንደውም ባላቅም መጣን ሄደች የሚባል ነገር ሰምቼ እና ማዘር ነግራኛለች። ግን ከዛው ላጋ አልተገናኘንም። እነኚህ ነገሮች ማዘርናት አስቀምጣ ድንገት ታመም ሲባል እኔ መጣው። እነኚህ ነገር ፎቶዎች ምናምን እሷ ሰጠችኝ። ይሄን ፎቶ ራሱ ይሄ ከሷ ጋር የተነሳውትን ፎቶ በወቅቱ አልሰጡኝም ነበር ለኔ። በኋላ ማዘርናት ተከታትላ ወስታ ዶክመንት ዳርጋ አስቀምጣ እኔ ሰስት ተም ስመጣ ይሄን ነገር በፖስት አርጋ እንካይ ነገር ያዘ። እኔ በጣም ያመመኝ ነው ላርፍ ይችላል የሚል ነገር ነግራኝችን መረጃውን የሰጠችኝ እሷ ናት። ይሄ ልደት ካርዱን ያ ማስመስከሮ ምናምን ሁሉ መጀመሪያ አላወቁ። በኋላ ነው እነኚህ ዶክመንቶች ሁሉ ሰጠችኝ። እቀሽ ብዬ ከማዘርጅ ወስቼ ከዛ ፌስቡክ መጎርጎር ጀመርኩ። እዛ ላሉ ልጆችም ነገርኩ። በአጋጣሚ ደግሞ ይሄ ዲቪ ጉዳይ መጣ። እግዚአብሔር በቃ ልጅ ላገኝ ነው ያልኩ። ጉጉት ላይ ያለው ነው ይሄ ኮሮና ምናምን የሚባል ነገር መጣ። ያው ብቻ ያው ፌል እንዳደረገ ነው። አሁን ካሁን በኋላ አይኖርም ያው ምናልባት የሚል ነገርም አይኖርም። ያው 4 አመት ሆኖታል። ስለዚህ ይሄ ነው እንግዲህ ታሪኬ የከልጄ ጋር ከልጄ ከሁሉ ባንጭ ጋር ለተለያየውበት ታሪኬ ይሄ ነው። እና ልጄ እኔም ባትናገርም እናትየው ወንድሞቿ መቶቿም ናፍቋታልና ድምጿን ታሰማ። የሚያውቁ ሰዎችም ካሉ እንደ እግዚአብሔር ፍቃድ አድራሻ ቢናግሩ ናሽቪል ቴነሲ ላይ ነው። ዩዝ ዊዝ ሚሽን ውስጥ ነው። አዲስ ህይወት ለወጣቶች የሚል ድርጅት ውስጥ ነው። ሚሽን ውስጥ ነው ያለችው። ስለሷ መረጃ ያላቸው ሰዎች ቢኖሩ ወይም ደግሞ ይሄን ቪዲዮ በአጋጣሚ እሷ መመልከት ብትችል በምን አድራሻ ያገኙ? እኔም ያገኙኝ ያው ሰልፋቸው ዘካሪያስ በሚለው ያው በስልክ ቁጥር ያው እንት ላይም ገባለው ሜሴንጀር ላይም ቴሌግራም ላይም ያገኙኛል። ስልክ ቁጥሬም አለ። በስልክ ቁጥሬም 0941 87 24 28 በሚለው ስልክ ማግኘት ይችላሉ። እሷም ከፈለገች ያው ሰልፋቸው ዘካሪያስ .com በሚለው በኢሞም ማግኘት ይችላለች። በኢንስታግራም ማግኘት ይችላለች። ይሄ ነው እንግዲህ። ብቻ ስልኬን ካገኘች ያው ብትደውል ወይንም ቢደውሉልኝ እኔ ምላሽ አገኛለሁ። ሌላም ደግሞ በዚህ ባንቺ በመሲም በኩል መሲም ያው የራስሽን ቴሌግራም ሆነ ሁሉም ነገር አለሽ። ቢቻል በመሲም በኩል ያለው ለዛ ደግሞ አሁን በሰጠው ስልክ ቁጥር በእኔ አድራሻ መሰራው ሾኔ ነው፣ ሀዲያ ዞን ሾኔ ከተማ። እኔም ያው ወጣቶች ላይ ነው መሰራው፣ ወጣቶችና ሴቶች ላይ ነው መሰራው። እዛ ስራ ሂደት አንድ ስራ ሂደት አስተባባሪ ነኝ እና እዛ ነው መሰራው። ምስራቅ ባዳዋቾ ሾኔ ከተማ ሀዲያ ዞን እዛ ነው መሰራው። እዛ ከመጣሽም ያው ታገኘኛለሽ። ያለበለዚያም ደግሞ መሲ በምሰጥሽ አድራሻ በመሲም በኩል መገናኘት እንችላለን፣ እግዚአብሔር ፍቃዱ ከሆነ። እግዚአብሔር እስካሁን ያቆየን ከዛ እሳት ውስጥ ማውጥቶ ያመጣኝ አንቺንም ወደዛ ወሰደሽ የእግዚአብሔር ፍቃድ ነው። እና አሁን ናፍቀንሻል፣ ድምጽሽን አሰሜን። ሰው ወልዶ አንዳንድ ጊዜ ወልዶ ማጣት አስቸጋሪ ነው። አሁን ያሉት ልጆች እኔ ምንም አይመስለኝም። ግማሹ ዲግሪ ይዘዋል፣ ግማሹ አሁን አንዷም ውጭ ልትሄድ ተነስታለች። ምንም አይመስለኝም። ይሄ ሁሉ ወደ 10 ልጅ አለ፣ ምንም አይመስለኝም። ተው እንዳይከፉብክ ይህን ሲያዩ። አይ ለመሰለሽ አንድ ለካ ክርስቶስ ያ ሁሉ በጎች ትቶ አንድ ፍለጋ ሄደ የሚለው ትክክለኛ አባባል እውነት። በቃ እንዴት እላለሁ፣ በቃ ወይ ያን ቀን መጥቼ ባላየዋት እንደዛ ስታለቅስ ደግሞ ስለተለየዋት ጫክና ይሁን። እኔ እኮ የሷ ህይወት እንዳይበላሽ ብዬ ነው። እኔ ህይወት ጀማሪ ስለሆንኩ ነው። ለምንድን ነው ዝም ያለችው? ለምንድን ነው ጆሴ ኮስካ ራሱ አድራሻ ሰጠ። ናሽቪል ቴነሲ አለ፣ ዩዝ ዊዝ ሚሽን ውስጥ አለች አለ። ሮድ ነምበሩ ሳይቀር 3727 ነው።
رود نمبرو نقرال ساتوال جن لمن زمال الساتل تانو بيت سبن عليهم بلانو ويس النسو من البات عند درجة لين نادر سالم بلانو غراغب تونال جن نياهون عند كريستوس أبزاني يوم بعوش تلو عندهم في لغان ده عند زاوك أي غير ساتونا بينيالج عند ثبالو وين إني عند ردوت يلتشم تقولو أرمين على وطا وين ناتي يوم أرمان على وطا جم هتون دمو شام علش نقولو تاكستوس شام عند دبرزة هتوم زيادة سوا مالو هولم ياس بالو تشيلجين ده نوسون ده النارك منن هون يتن نيدلا يتن ما تيدوم إخياري على كاني هونال إيالكو يافلالو كيافلالو كونان قدمن دالكوش ناشفين تينسي لاني على تشو يا غوتي اللي جسانات هيد مسيغا بلا مولو مرجع ستاتشين جسانات نا مسيغ زيابير كانجيغاري هون زيابير إرداش عندما تاغنيا تمرق تاغنيا زيابير تناغرونيا تاغنيا اللي جاني ميل نغا تناغرونيا اللي زيابير باك زيابير أمن اللو لمن كزاولو إساتو ستاوتو تيامت تاني زيابير نو سوايا درغين زيابير نو هيوتن عند عدس عند جامر نازي درجة عند درس يادرغو زيابير زاره دمو بغيزه هلو نغر بغيزه هون البلال بغيزه دمو انچي قامت چه اندازي تقرش ديجين داغين دافلالك ودانچي يمتاوتم بغيزه نو بقى بغيزه بير غيزه نو نا هلو نغر مي هونو ادرا بقى هلاچو باكاچو نافقاني يالچ بدستا لمگنانيت يابقان امين اگينتات تدسته لمگنانيت يابقان امين عند قطرو تسطاتن يساعتن گدي أنا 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 هوجي مثلوا أي مروي وسط الله هوجي ألكو بقى بعدين يا هوجي مالت ويني بقى ويني مالت لا ساكلين أو ويميل نا بعدين يا هوجي مالت ويني لا ساكلين أو بقى هنا غير لا مالت نو نا تساكتوا الله هون زي ما تعال لجهنا من دم التاجين تصفى درج الله آمين آمين زابير أكبر الله آمين بتأمل سكن الله جيت أكبر أشو زابير انقدي بدراتني ميكافل زابير ما جس ياو قديلا في جكس ستجين دستاون هول ككتماس كقدر درس أبران كافلة لاني ميل أمنة تالي زاوي ريف كدرلي بتمام مسكنا الله شجر إنفو على بس وقت هينا تأماني هونو مرة جوتشين يا جنوب بتال يمن لك عشوا فيديوش فدنا وعندي درسو يدور الملك تواني جارو ودي تقول لمجلس لايك هسه قول لما كافل كومنت لليلوش لما قرات دمو شير يا درجو أبرشون سلام التونو كلب نام سكنا الله شجر إنفو تمانية مرة جامنجي.